ስለተዘጋጀው ታላቅ ድግስ ሰምተዋል 40 ቤቶችን ለ40 ድለኞች ባልሙኒየም ፎርምወርክ የግንባታ ጥበብ እየገነባ በርካቶችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት 65000 ካሬ ላይ ባረፈው የዘመናችን ቅንጡ የመኖሪያ መንደር ውስጥ እንደ ምርጫው በኢትዮጵያ ብር አሊያም በዶላር የሚገበያዩበትን አማራጭ ይዞልዎት መጥቷል። ከስቱዲዮ እስከ ባለ 4 መኝታ ከሁለተኛው ወለል ጀምሮ በ10% ቅድመ ክፍያ ብቻ ከ60% የባንክ ክብድር ጋር ያዘጋጀውን የኑ የመንደራችን አባል ይሆኑ ድግስ ባክብሮት ጠርተነውታል። አይቀርም ያስተውሉ። አንድ ቤት ገዝተው ካርባ ድልኞች መሃል ሲሆኑ አንድ ቤት ለገዛ አንድ ቤት በነጻ የሚለውጣ ውስጥ ይካተቱ። ይደውሉና ይመዝገቡ። በ0937408069 ላይ ይደውሉልን። ሰሞኑን ኮደለቡ ስለተዘጋጀ ተነስተልን ወደ መሃል ሚዲያ ቤተሰብ ሰላም በያሉ ሰላማችሁ ይበዛል። አዳዲስ ተደረሱን መረጃዎች አሉ። በዋናነት ከጋዜጠኛና ከሚዲያ ኃላፊዎች መታገት ጨምሮ ሌሎችም ወሳኝ መረጃዎችን ለሳቱ ይዤ ቀርቤያለሁ። ላይክ ሼር በማድረግ ሰብስክራይብ በማድረግ ወደ መረጃዎች ለብዙዎች እንዲደርስ እንድታደርጉ ለማበረታታት ወዳለሁ። ዛሬ ከተሰሙት መረጃዎች በዋናነት የሰሞኑ መነጋገሪያ አጀንዳ የሆኑት አየር መንገድ ላይ ያልተገባ ተግባር በመፈጸማቸው ብዙዎችን ወደ ቁጣ የቀሰቀሱ ወጣቶች እስር ጉዳይ ነው። ዛሬ እንደ ተነገረው ወደ ፍርድ ቤት ቀርበው የምርመራ ጊዜ ተጠይቆ ተፈቅዶላቸዋል ለመርማሪ ፖሊስ። እንግዲህ በምስሉ ላይ የምታዩት ወጣቶች ናቸው ዛሬ ወደ ፍርድ ቤት የቀረቡት። በሚዲያዎች እንደተዘገበው በነ ዮሐንስ ዳንኤል ላይ የተጠየቀው የ14 ቀን የጊዜ ቀጠሮ ተፈቅዷል። የፌደራሉ ከፍተኛ ፍርድ ቤት ተረኛ የጊዜ ቀጠሮ ችሎት የወንጀለኞች ችሎት የፌደራል ፖሊስ በነ ዮሐንስ ዳንኤል ላይ የጠየቀውን የ14 ጊዜ ቀጠሮ ዛሬ ፈቅዷል። ተጠርጣሪዎቹ የዋስትና መብት እንዲፈቀድላቸው በጠበቆቻቸው በኩል በጠየቃቸውም ታውቋል። ነገር ግን ፍርድ ቤቱ የፖሊስን የምርመራ ውጤት ለመጠባበቅ ለሚቀጥለው ጳጉሜ 4 ቀን 2014 ዓ.ም ተለዋጭ ቀጠሮ ይዟል። ከ14 ቀን በኋላ ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳነ፣ ይዲዲያ ነጻነት አበበና ኢላይኒ ክንፈ ተክላብ ናቸው። ከትላንትና በስቲያ ፌደራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በመጣስ ግርግርና ወከባ በፈጠሩ 6 ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ሰሞኑን መነጋገሪያ መሆኑን እኛም ስንዘግብ የነበረ ጉዳይ ነው። እንግዲህ ይሄ ጉዳይ ከዚህ በኋላ መስማት የምንጀምረው ከ14 ቀን በኋላ ነው። ከ14 ቀን በኋላ ፌደራል ፖሊስ የደረሰበትን ምርመራ ውጤት ይዞ የመረጃ አጠናቅሮ ኦፊሻሊ ክስ ይመሰርታል ወይ ደግሞ ተጨማሪ ምርመራ ጊዜ ይጠይቃል። እሱን ወደፊት የምናየው እንግዲህ በተለመደው ትሬንድ ከሆነ በ14 ቀን ውስጥ የተወሰነ ያጣራል ወይ ቀሪ ካለ ሌላ ቀጠሮ ይጠይቅና ወደ ክሱ ይገባል ማለት ነው። ፌደራል ፖሊስ ምርመራውን ካጠናቀቀ በኋላ ለአቃቤ ሕግ ነው ፋይሉን የሚያስረክበው። አቃቤ ሕግ ከዚህ በኋላ ከዛ በኋላ ይቀጥላል ማለት ነው። የዳኞች ውሳኔን ወደ እውነት እንዲመጣ ጠበቆች እስረኞቹ ጠበቆች በሌላ በኩል መንግስት አቃቢያኖች በሌላ በኩል ወደ ውይይት ሄዳሉ ማለት ነው። ይህን እንግዲህ እየተከታተልን እናቀርባለን። ጠበቆችና ቤተሰብ ውጭ ሌሎች እንዲጠይቁ አልተፈቀደም የሚል በቲክቶክ ሲዘዋወር አይቻለሁ። ነገር ግን ለማረጋገጥ ያደረግኩት ሙከራ አልተሳካም፣ እውነትም ነው ብዬ አላምንም። ወደ ሌላኛው መረጃ ስሻገር ይሄ የምታዩት መረጃ እንግዲህ ዛሬ ወደ አማራ ክልል አካባቢ በአካባቢ ላይ የሚሰሩ ጋዜጠኞች እየለጠፉ ያሉት ሰበር ዜና ነው። በምስሉ የምታዩት የአማራ ብዙሃን መገናኛ ድርጅት ምክትል ኃላፊን ጨምሮ ሌሎች የተቋሙ ባለሙያዎች ጠዋት ወደ ስራ ሲሄዱ በፋኖዎች ታፍነው መወሰዳቸው ነው የተሰማው። ባለፈው ወር የተቋሙ ቴሌቪዥን ዘርፍ አስተባባሪ ጋዜጠኛ ቃል ኪዳን ግርማቸው ታጣቂዎች በሌሊት ከተኛበት ቤት ሰብረው በመግባት ከልጁና ባለቤቱ ነጥለው የወሰዱት ሲሆን እስካሁንም ያለበት ሁኔታ አይታወቅም ነው የሚለው የአካባቢው ፖለቲካ ላይ ሀሳብና ትንታኔ የሚሰጥ ያለው መንበር። በወቅቱ በሌሊት ታፍኖ የተወሰደው ጋዜጠኛው ፋኖን ተቀላቀለ በሚል የቀድሞ ባልደረባ ተስፋዬ ወልደየስ በፌስቡክ ገጹ
ገልጾ ነበር ነው እንግዲህ የሚባለው ነገር የውሸት ነበር ታፍኖ ተወሰደው ግን ፕሮፖጋንዳ ሲሰራበት ነበርው ታፍኖ ተወሰዷል በሚል ጉዳዩን የሚያውቁት ሁሉ እግዚኦ ስሉ ቆይተዋል ጋዜጠኛውን በገንዘብ ድርድር ለማስለቀቅ እየተሰራ ስለነበረ በወቅቱ እንዳይጻፍ አድርገናል ያለው አያለው ይሄ ጋዜጠኞች እገታ አሁንም ቀጥሎ በዛሬው ዕለት ደግሞ በባህር ዳር ከተማ የተቋሙ ምክትል ስራ አስኪያጅ ጋዜጠኛ አንተነ መንግስቴና የተቋሙ የእቅድ ዝግጅት አስተባባሪ ጋዜጠኛ ደምሳቸው ፈንታ ጠዋት ከቤት ወደ ቢሮ እየሄዱ ሳለ ታጣቂዎቹ ሹፌሩን አስወርደው ጋዜጠኞችን አፍነው ወስደዋቸዋል እየተባለ ነው ጋዜጠኞቹ እስካሁን የት እንዳሉ አይታወቅም ከወር በፊት በሌሊት ታፍኖ ተወሰደውና ፋኖን ተቀላቀለ ተብሎ ከፍተኛ ፕሮፓጋንዳ የተሰራበት ጋዜጠኛ ቃል ኪዳን ልጁና ባለቤቱ በችግር ውስጥ መሆናቸውም የታወቀ ነው ሶስቱም ጋዜጠኞች በሙያቸው የተከበሩ በተቋሙም በህዝቡም ጥሩ ስምና ዝና ያላቸው ናቸው ይላል መረጃው እንዲህ በጣራ ፀሐይ ሰው የታገተ ፈንጅና ቦምብ እንደ ድንጋይ እየተጣለ የባህር ዳር ከተማ አስተዳደር ግን ባለፈው ሳምንት መግለጫ ከተማው ሰላም ነው ማለት አይዘነጋምላል እንደ ኖት ፉትኖት ከመት በፊት የተቋሙ ሰራተኞችና የኮሙኒኬሽን ባለሙያ ኦሮሚያ ክልል ውስጥ ታግተው ገንዘብ ከፍለው መለቀቃቸው ይታወቃል አሁን እገታው ከኦሮሚያ ክልል ወጥቶ የክልሉ መቀመጫ ባህር ዳር ገብቷል የሚለው መረጃው በዚህ ሂደት ግን ማን ነው አትራፊ የሚሆነው የሚለውን ይጠይቃል እኔም ጥያቄውን ትክክለኛ ጥያቄ አርገ ወስደዋለሁ በዝልክ ከተማ እየገቡ የክልሉ መቀመጫ ከተማ እየገቡ ጋዜጠኞችን ኃላፊዎችን አፍነው ታፍነው ቆኔ አሁን ላይ ነገሮች እስክረጋገጥ አፈና ራሱ ድራማ ሊሆን ስለምችል ሪሊ ታፍነው ነው ወይ ለማለት ይከብደኛል ታፍነው ሊሆንም ይችላል በሌላ ሶርስ ለማረጋጋት አይቻለም እንዳልኩ በገዛ ፈቃዳቸው ድራማ እየሰሩን ከሆነ ቢኤስ ነገር ነው ታፍነውም ከሆነ ስቲል ነውር ነው ለፋንዶ ለሚባለው ማይል ክሳራ ነው ማፈን ቦምባውርወር ሽብር ተግባር ነው ካለም አቀፍ ደጋፊ የሚያሳጣ ነው ዲፌንድ ለማድረግ አስቸጋሪ ነው ለመንግስት ጉልበትና አቅም የሚሰጥ ነው በፈለገ ጊዜ ለመምታት በፈለገ ጊዜ ለማሰር እድል የሚሰጥ ነው በዛልክ መንግስት እየመጣ ያስተረ ነው ወይ ሌላ ጥያቄ ነው የሚሆነው በመንግስት ጉልበት ባለው ነገር ነው መንግስትን መፈታተን ማለት ነው እንግዲህ መንግስት አቅም ባለው ነገር ነው መንግስትን ማሸነፍ በሚከብደው በኩል በከፍተኛ አጥር ባለው በኩል መወከር ነው መንግስትን በጥቃት በጦር አስወግዳለው ማለት በጠንካራ ጎኑ እንደመምጣት ነው ይሄን ለምንድማይገነዘቡ አላቀም ከዛ ውጪ ደግሞ የመንግስትስ ተቋም በተለይ ባህር ዳር ከተማ እንዴት እየተመራ ነው ያለው መዋቅሩ እንዴት እየተመራ ነው ያለው ካንደም ሁለት ሲደጋገም ምን እየተደረገ ነው ያለው ቀን ላይ መጥተው ማታ ላይ መጥተው ሹፌር አስወርደው አግተው ሲወስዱ ከከተማ ሲወጡ ምንድነው ይሆን ያለው በርግጥ የትብብር ጠለፋ ካልሆነ የትብብር እገታ ካልሆነ ከተማዋ ጠባቂ አልባ ነች ማለት ነው ለዛ ነው ከፍተኛ ጥርጣሪ ውስጥ የሚከተኝ ምን እንደምሰማቸው አላቅም እናንተ ከሰር ሐሳባችሁን እስተጻፉልኝ መዋቅሩን በተወሰነ መልኩ ለማሻሻል ጥረት ተደርጓል ግን ውጤታማ ማሻሻያ ተደርጓል ብዬ አላምንም ኦልሞስት አመት አለፈው አዲስ አመት ሆነው አይደል አዲስ መዋቅር ከመጣ ጅምር አካባቢ የምታይ ያተረጋ አስተዳደር የምታይ ለውጥ ያመጣል የሚል ከፍተኛ እምነት አነበረኝ አሁን ላይ ያ እምነት እንደበፊቱ አይደለም በተፈለገው ፍጥነት እየሄደ አይደለም ያተረጋ አስተዳደር መዋቅሩ በሚገባ ተፈትሿል ብዬ አላምንም ወይ አቅም አጥቷል ወይ እየተጠለፈ ነው ቀስ በቀስ ያ ነው እኔም ሰማኝ honest opinion ማለት ዋና መቀመጫዋን ስኪው ማድረግ ካልተቻለ በከፍተኛ ጥበቃ ኃላፊዎች ብቻ ምንቀሳቀሱ ከሆነ ታትናፈያ ኃላፊዎቹም ካቢኔው ራሱ አት ሪስክ መውደቅ አለበት ወይ ደግሞ ህዝቡን ከሪስክ መጠበቅ አለበት heavy security ወጪ እየተደረገ እነሱ ሰላም ስለሆነ ብቻ ተኝቶ የሚያድሩና የሚውሉ ከሆነ ናትፈያ ስንፍና አለ ወይ ስንፍና አለ መለገም ወይ ደግሞ ሳቦታጅ አለ ብዬ አምናለሁ የገጠር ቀበሌዎችን ለምን አልተቆጣጠሩም ብዬ ለመውቀስ ጊዜው ገና ነው ብዬ አምናለሁ መዋቅር ባንዴስ ከታች ማለት ነገር ግን ሃይ ሌቭል ላይ ሙሉ ኮንትሮል መኖር አለበት ይቻላል ብዬ ነው ማምነው አዲስ አበባን መቆጣጠር ካልተቻለ የፌደራል መንግስት በፍጥነት ይወድቃል አይደለ አዲስ አበባን መቆጣጠር የቻለ ኃይል ፌደራል መንግስትን በሰዓታት ውስጥ ይጥላል በሰዓታት ውስጥ አዲስ አበባን ቤተ መንግስቱን መቆጣጠር ይችላል ማለት ነው ኃይል ካለ አዲስ አበባ ብቻዋን መንግስት መጣል ትችላለች አዲስ አበባ ዙሪያ ያለውም እንደዛ መጣል በመከው መንግስት መጣል ይቻላል ብዙ ጉልበት አይፈጅም ብዙ ሞት አይፈጅም እንደሌላው አካባቢ ጊዜ አይፈጅም
ባህር ዳርን መቆጣጠር ካልቻለ የዛ ክልል መንግስት ፌል አድርጓል ማለት ነው። እኔ ከዚህ አንፃር እነዚህ ጋዜጠኞች አፈና በሁለቱም መልኩ ሆን ተብሎም የተደረገ ከሆነ ሳቦታጅ ነው፣ በአቅም ማነስም ከሆነ ሳቦታጅ ነው። አቅም እንዲያንስ ሆን ተብሎ ተሰርቷል። በዚህ ልክ ሊያንስ አይገባም። ክልሉ ዋና ከተማ ወንጀለኞች ሊሞክሩ አይገባም። ሲሞክሩ ዴድሊ ዋጋ ሊከፍሉ ይገባል። አዲስ አበባ ላይ ታቸዋለን እነናው ሰናይ ሊሞክሩ አይገባም። የከተማው አስተዳደር እና መዋቅሩ ስራውን በአግባቡ ነው የሚሰራው። ሀው ዴር ይሞክራሉ ብለን ነበራል። ሞከሩ። ከሞከሩ በኋላ ምንድን ነው የሆኑት? ያለ ርኅራኄ ነው የተቀጡት አይደለ? እነናው ሰናይ ከዛ በላይ የሞከረ ሰው ገጥሟቸው ጋር ባህር ዳር እንደዛ ልትሆን ይገባል። ለአማራ ክልል ባህር ዳር ቁልፍ ከተማ ነች። ሶሪ ከዚህ አንጻር የአቶ አረጋ ማስተዳደር እንደገና ራሱን ሊፈትሽ ሊያይ ይገባል። ሊገመገምም ይገባል። የፌደራል መንግስትም ሊገመገም ይገባል። ምን ለውጦች ነው እየመጡ ያሉት? ምንድን ነው ያሉት? ምንድን ነው ችግሩ? የመዋቅር ችግር ነው? የመንግስት እገዛ ያስፈልጋል? ለፌደራል መከላከያ ነርመስ የሆነ ውድ ዋጋ እየከፈለን ያለው በዛ ልክ መቀጠል አለበት ብዬ አላምንም። እኔ በፖለቲካ እንትቲ መደገፍ አለበት። ቦታውን ከጸጥታ አፓራተስ እየወጣ ፖለቲካው አፓራተስ እየተረከበ መሄድ አለበት። በጣም ፋቲግ ጥሩ አይደለም። ለመከላከያ ረዘመ ጊዜ በታችኛው አካባቢ ወደፊት ወደኋላ እየተመላለሰ መኖር ተገቢ ነው ብዬ አላምንም። በጣም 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 ከፍተኛ ዌስት ነው። ለሌላ ለተለቀ ዓላማ እየተዘጋጀ ያለ መከላከያ ጉልበትና ጊዜውን አቅሙን ሞራሉንም በዛ አካባቢ ከዚህ ጊዜ በላይ ሊጨርስ ይገባል ብዬ እኔ አላምንም። በዚህ ዙሪያ ላይ የእናንተን ሀሳብ ከስር ብትጽፉ ለማየት ዝግጁ ነኝ። ሌላኛው መረጃ አሁን በምስሉ ላይ እንደምታዩት እንግዲህ በስልጤ ዞን ከስድስት ሺህ በላይ ሰዎች መፈናቀላቸው እየተነገረ ነው ያለው። ለዚህ ከስድስት ሺህ በላይ ለሆኑ ሰዎች መፈናቀል ምክንያት የሆነው የጎርፍ አደጋ ነው። የጎርፍ አደጋ ዘላቂ መፍትሄ እንዲሰጥም የአካባቢው ነዋሪዎች ጠይቀዋል። በማዕከላዊ ኢትዮጵያ ክልል ስልጤ ዞን ስልጢ እና ምስራቅ ስልጢ ወረዳዎች በሚገኙ ከፍተኛ ስፍራዎች ከባድ ዝናብ በሚጥልበት ወቅት የሚፈጠረው ጎርፍ ማረቆ ወረዳን አቋርጦ በኦሮሚያ ክልል በመቂ አልፎ ወደ ዝዋይ ሐይቅ ይቀላቀል ነበር። ይሁን እንጂ ለመስኖ በሚል በማረቆ ወረዳ ከዓመታት በፊት የተሰራው የመስኖ ግድብ በከፍተኛ ደለል በመሞላቱ ምክንያት ውሃው ማውረጃ ሲያጣ በአካባቢ እየተፈጠረ ያለ የጎርፍ አደጋ ጉዳት እያስከተለ ይገኛል። ሰሞኑን ስልጤ ዞን ስልጢና ምስራቅ ስልጢ ወረዳዎች ከስድስት ቀበሌዎች በላይ ነው አደጋው የተከሰተው። እንግዲህ እንደምታዩት ማለት ነው በምስሉ ላይ እንግዲህ በሰፊው እየታየ ነው ያለው የጎርፉ አደጋ ምን ያክል አስከፊ እንደሆነ። ሰሞኑን እንግዲህ የጎርፍ አደጋ እስካሁን ከ900 በላይ ቤቶችን በጎርፍ ሲዋጡ ከ6000 በላይ ዜጎች ለከፋ አደጋ ተጋልጠዋል። የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳሊያ ሐሰን በተለይም ለኢቢሲ ሳይበር እንደገለጹት በአደጋው ምክንያት ከ1200 ሄክታር በላይ የበቆሎ፣ የስንዴ፣ የማንጎ፣ ፓፓያ እና ቡና ምርትም ሙሉ በሙሉ ከጥቅም ውጭ ሆኗል የተባለው። የጉዳቱ ሰለባ ከሆኑት መካከል አንዱ ኡመር ሰርሞሎ ለኢቲቪ እንደተናገሩት ውሃው በየቀኑ እየጨመረ ነው፣ ቤቶችም ሙሉ በሙሉ በውሃ እየተጠለቀለቁ ነው፣ እየተዋጡ ነው ብለዋል። የአካባቢው ነዋሪዎች ሰብላቸውም በሙሉ ሙሉ በሙሉ ወድመዋል። በአካባቢው የነበሩ ከ6000 በላይ ሰዎችም ተፈናቅለዋል ብለዋል። የተከሰተው ከባድ ጎርፍ ነው። እስካሁን በእድሜያችን አይተነው አናውቅም። የተፈናቀለው ማህበረሰብ ውሃ ባልደረሰበት በአካባቢ በሚገኝ ትምህርት ቤቶች፣ ኢኤፍሲቲ እና ግማሹ ዘመድ አዝማድ ጋር ተጠልለዋል ስሉም ነው የተናገሩት። ሌላኛው የአደጋው ሰለባ የሆኑት አቶ መሐመድ አማን በበኩላቸው ጎርፉ ከቤታችንና ከብረታችን አፈናቅሎናል፣ ቋሚና ጊዜያዊ ሰብሎችም ተበላሽተዋል። የቤት እንስሳት መኖ፣ እህል፣ የበቆሎ ማሳ እንዲሁም ከቋሚ ሰብሎች ፓፓያ እና ቡና፣ ማንጎ፣ ሙዝ፣ ሁሉም ነገር ደርቋል ስሉ ነው የገለጹት። የጎርፍ አደጋው ድንገት የተከሰተ በመሆኑ የአካባቢ ነዋሪ ህይወቱን ከማትረፍ ውጭ ሌላ ምንም አይነት ንብረት ማዳን አለመቻሉን የገለጹት ነዋሪዎች በአደጋው ጉዳት የደረሰበት ነዋሪ አሁን ላይ የሚበላውና የሚጠጣው ስለሌለ ለረሃብ አደጋም እየተጋለጠ መሆኑ ተናግረዋል። በአካባቢው በበጎ ፈቃድ የተሰማሩ ወጣቶች ወረዳው፣ ዞኑ ድጋፍ እያደረገ ቢሆንም የተጎጂ ህዝብ ቁጥር ከፍተኛ በመሆኑ መላው ኢትዮጵያውያን ሰብአዊ ድጋፍ እንዲያደርጉም ጥሪ አቅርበዋል። የስልጤ ዞን ኮሚኒኬሽን ኃላፊ አቶ ሳይላ ሐሰን የጎርፍ አደጋው ዘላቂ መፍትሄ እንዲሰጠው ምን እየተሰራ ነው በሚል ለቀረበላቸውም ጥያቄ የጎርፍ ውሃ መውረጃ ላይ የተፈጠረው ደለል ለማስተካከል የተሰራ የክልልና የፌዴራል መንግስት በጋራ ከአምስት ዓመታት በፊት 63 ሚሊዮን ብር መድቦ ደለሉን የማውጣት ስራ የተጀመረ ቢሆንም እስካሁን አለማለቁን ገልጸዋል።
በተሰራው ደላላ የማውጣት ስራ ባለፉት ሁለት አመታት አርሶ አደሮች ፎይታ አግኝተው እንደነበረም አውስተዋል። ባደጋው ሙሉ በሙሉ ንብረታቸው ያጡ የአካባቢው ነዋሪዎች የጎርፍ አደጋው ዘላቂ መፍትሄ እንዲሰጥ ጠይቀዋል። እንግዲህ በኢትዮጵያ በተለየ ሁኔታ በዚህ አመት ብዙ የተፈጠሩ አደጋዎች እየተስተናገዱ ነው ያሉት ጎርፍ የመሬት መንሸራተት ሪደ መሬት በዋናነት በሁሉም አካባቢዎች ከትግራይም እየሰማን ያለነው አሁን ላይ ትግራይም ተመሳሳይ የመሬት መንሸራተት አደጋ ደርሷል። የስልጤው ደግሞ ጎርፍ ዘንድሮ ለየት ያለ ሆኖ ነው የተገኘው። ጎንደርም ጠለምት አካባቢ ተመሳሳይ ነገር አለ። በዋናነት ትልቁ አስደንጋጭ የነበረው የደቡብ ክልል ነው የነበረው። አሁን ላይ ከዛ ወጥተን ወደዚህ መጥተናል። እንግዲህ ብዙዎች ጋር ብዙ የአካባቢ የተጠየቀ ነው። የዳሰነችን ጉዳይ ተመሳሳይ ነው ከጎርፍ ጋር በተያያዘ። አቅማችን ውስን ቢሆንም በምንችለው ሁሉ ለወገናችን ለህዝባችን እንድንደርስ መጠየቅ እወዳለሁ። ወደ ሌላኛው መረጃ ልሻገር። ይሄኛውን መረጃ የማገኘው እንግዲህ ከመከላከያ ገጽ ነው። እንደምታውቁት መከላከያ ገጽ ላይ አልፎ አልፎ ነው እንደ በፊቱ ብዙ መረጃዎች እየመጡ አይደለም። ምክንያቱ ደግሞ ብዙም ያ ኃይል ፊት ለፊት እየተጋደለም አይደለም። ኮሮ በሚያደርገው የህግ ማስከበር ዘመቻ ዛሬም ጥሩ እርምጃ ተወስዷል። የሰሜን ምስራቅ እዝ ኮር በቀጠናው በሚያደርገው ህግ ማስከበር ዘመቻ የጽንፈኛው ሙድን ሙትና ምርኮኛ በማድረግ ጽንፈኞቹ አንገትን ያስደፋ ስራ ሰርተዋል ያሉት የዘመቻው ኃላፊ ኮሎኔል ተስፋዬ ጥላሁን ናቸው። ምስሉ ላይ የምታዩት በሰሜን ወሎ ዞን በኩሌ እና አቧሬ እንዲሁም በራያ ቆቦ ወረዳ በካራኤሌ አካባቢዎች ሲንቀሳቀስ በነበረው ጽንፈኛ ቡድን ላይ በተወሰደ እርምጃ ቡድኑ ተደምስሷል ነው የሚሉት። በቡድኑ ላይ በተወሰደ እርምጃም እንግዲህ ተደናግጦ ያንጠባጠበ የተተረፈው መሸሽ ችሏል ነው ያሉት። ከፍተኛ ክሳራም ደርሷል፣ የተወሰኑ ንብረቶችም ተማርከዋል። ይህንኑ በመከላከያ ገጽ ለማየት ችያለሁ። ከመከላከያ ገጽ ሳንወጣ ሌላኛው መረጃ እኚህ በምስሉ ላይ የምታዩት የጦር አመራር ዛሬ መግለጫ ሰጥተዋል። በተለየ ሁኔታ የምስራቅ እዝ ያስመዘገባቸውን አንጸባራቂ ድሎችና በተሳተፈባቸው ትላላቅ የልማት ስራዎች ያገኛቸው ስኬቶች ከህዝብ ጋር ያከብራል ነው ያሉት ሌተናል ጀነራል መሐመድ ተሰማ። በፌዴራል መከላከያ ሰራዊት የምስራቅ እዝ የተመሰረተበትን 47ኛ ዓመት የምስረታ በዓልንም ማክበር ጀምሯል። የምስራቅ እዝ የምስረታ በዓልን አስመልክቶ የእዙ ዋና አዛዥ ሌተናል ጀነራል መሐመድ ተሰማ በሰጡት መግለጫ እዙ በተለያዩ ጊዜያት የተሰጡትን ተልእኮች በብቃት ሲፈጽምና አንጸባራቂ ድሎችንም ሲያስመዘግብ ቆይተዋል። እንደቆየ ገልጸዋል። የምስራቅ እዝ አገርን አደጋ ላይ የሚጥሉ ጥቃቶችን በመመከትና ድል በማስመዝገብም ያለፉት 47 ዓመታት ታሪክ ሲያስመዘግብ መቆየቱን አውስተው በሚሰማራባቸው ግዳጆች በሙሉ ህዝቡን ከጎን በማሰለፍ ዘርፈ ብዙ ተግባራትን ማከናወኑን ነው ሌተናል ጀነራል የገለጹት። እንግዲህ የምስራቅ እዝ እድሜውን ካያችሁ 47 ዓመት በላይ እድሜ የቆየ ነው። ይሄ በምስራቅ አፍሪካ ከአንዳንድ ሀገራት እድሜ እየበለጠ ነው፣ ወደ እጥፍ እድሜ እየበለጠ። ይሄ ህዝብ ብቻውን የተመሰረተበት ከብዙዎቻችን እድሜም ከፍ ያለ ነው። አንጋፋ ተቋም የተመሰረተበትን 47ኛውን ዓመት እያከበረ ነው የሚገኘው። የጦሩ የእዙ መሪ ጀነራል ተሰማ ያቀረቡትን ሙሉ መግለጫ ከዚህ ዜና መረጃዎችን ካደረስኩ በኋላ ሙሉ ቪዲዮውን እለቅላችኋለሁ እንድትከታተሉት ለመግለጽ እወዳለሁ። ወደ ሌላኛው መረጃ ስሻገር በምስሉ ላይ የምታዩት መረጃ እንግዲህ ወደ ሶማሊያ ክልል ነው የሚወስደን። በሶማሊያ ክልል ላይ የተጀመረው የመስኖ ሩዝ እና የመስኖ ሩዝ ሌማት ለጎረቤት ሀገራት ትርፋማ ነው ሲሉ ነው ምክትል ጠቅላይ ሚኒስትር ተመስገን ጥሩ ነው የገለጹት። በምስሉ ላይ እንደምታዩት እንግዲህ ይሄ ክልል ለአይን የሚከብድ ምርት ለማመን የሚከብድ ምርት እያመረተ ነው ያለው። ከፍተኛ የመንግስት ልዑክ ቡድን ስፍራው ላይ ተገኝቶ ጉብኝት እያደረገ ነው ያለው። በተለይ በሶማሌ ክልል ሸበሌ ዞን ግራኤኖ ወረዳ ነው እየተጎበኘ ያለው። እንደ ሀገር ለመጀመሪያ ጊዜ ሩዝን በመስኖ የማልማት ስራም የተጀመረው እዛው አካባቢ ነው። ባለፈው ዓመት በዚህ ዓመት መጋቢት ወር ውስጥ በክልሉ በዚህ ዓመት 3000 ሄክታር መሬት በመስኖ ሩዝ የማልማት ስራም እየተከናወነ እንደሆነ ተገልጿል። ይህም እንደ ሀገር የሰርቶ ማሳያ ፕሮጀክት እንደሆነ የተገለጸው
ከውራት በፊት መልማት ጀመረውን የሩዝ ምርት የመሰብሰብ ሂደት ያስጀመሩት ምክትል ጠቅላይ ሚኒስትር ተመስገን ጥሩነ እንደ ሀገር የተጀመረውን የሩዝ ልማት ኢኒሼቲቭ ለማሳካት የሶማሌ ክልል አባራታች ሂደት ላይ መሆኑን ገልጸዋል። እንደ በጋ መስኖ፣ ስንዴ፣ አረንጓዴ አሻራና የኮሪደር ልማት ያሉ በርካታ ሀገራዊ ኢኒሼቲቮችን ከትንሽ በመጀመር በግዙፍ አሳክተናል ያሉት ምክትል ጠቅላይ ሚኒስትሩ ለአብነትም ከውጭ የሚገባ ስንዴን በሀገር ውስጥ ሙሉ ለሙሉ ማምረት መቻሉንም አብራርተዋል። በሶማሌ ክልል በሸበሌ ወንዝ አካባቢ የተጀመረው የመስኖ ሩዝ ልማትም በስንዴ ልማት የተገኘውን ውጤት ለመድገም የታቀደ ሀገራዊ ፕሮጀክት መሆኑን ነው ያነሱት። ይህ አካባቢው በማህበረሰብ ብቻ ሳይሆን ለጎረቤት ሀገራት በተለይም ቆላማ ለሆኑና ሩዝ ተመጋቢ ህዝብ ለሚኖርባቸው ሀገራት ትልቅ ትሩፋት ነውም ብለዋል። በሶማሌ ክልል አብዛኛው ማህበረሰብ አርብቶ አደር ቢሆንም በመስኖ ሩዝ ልማት የተጀመረው አይን ገላጭ ነውም ብለዋል። አመቱን ሙሉ የሚፈሰው ሸበሌ ወንዝና በአካባቢው ያለውን ለም አፈር ለመጠቀም የተወሰደው ቁርጠኝነት ዘላቂ ልማትን የሚያረጋግጥ እንደሆነም አንስተዋል። በምግብ ራስን የመቻል ሀገራዊ ግብን ለማሳካት አርብቶ አደሩ ወደ እርሻ ስራ እንዲሰማራም መንግስት ድጋፉን አጠናክሮ ይቀጥላል ያሉት የሶማሌ ክልል ርዕሰ መስተዳድር ሙስጠፋ መሐመድ በበኩላቸው በክልሉ በመስኖ የተጀመረው የሩዝ ልማት የይቻላል መንፈስ በተግባር የሚያሳይ ጅምር ስራ ነው ብለዋል። አሁን የተጀመረውን ስራ ባይበልጥ ለማጠናከር የክልሉ መንግስት ቁርጠኛ መሆኑን ጠቅሰው በአጭር ጊዜ ውስጥ እስከ 40 ሺህ ሄክታር ለማልማት እየሰራን ነው ብለዋል። የግብርና ሚኒስትር ዶክተር አመንተ ግርማ አመንተም ኢትዮጵያ በሩዝ ሊለማ የምችል እጅግ ሰፊ መሬት እንዳላት አንስተው ሆኖም አብዛኛውን የሩዝ ፍጆታ ከውጭ ነው የምናስገባው ብለዋል። በፈረንጆቹ እስከ 2022 ዓ.ም ተብር ድረስ የሩዝ ፍጆታ 20 በመቶ ብቻ በመሸፈን ቀሪው ከውጭ ስታስገባ እንደነበር አውስተው ባለፈው አመት በተጀመረው የሩዝ ልማት ንቅናቄ 50 በመቶውን በሀገር ውስጥ መሸፈን ይችላል ቸገሪቷን የሚሉት ከሁለት አመት በኋላ ኢትዮጵያ ከስንዴና ከቢራ ገብስ ቀጥሎ ከውጭ የምታስገባው ሩዝ ሙሉ በሙሉ ማስቀረት የሚያስችልን ስኬት ለማምጣት ግብዘን እየሰራን ነው ብለዋል የግብርና ሚኒስትሩ። በሶማሌ ክልል ተጀምረው ሀገር አቀፍ የመስኖ ሩዝ ልማት በቀጣይ በሁሉም ክልሎችም እንደሚስፋፋ ተቀሷል። I think ይቅርታ ስለ ምስሉ ለዩነት ያሳየሁት ምስልና ዜና አይገራኝም ለዛ ይቅርታ ጠይቃለሁ። እንግዲህ ያሳየሁት ምስል ለዜና ላይ መለሳለሁ። እንግዲህ ምስሉን በድጋሚ ለማየት ያክል ይሄ በሶማሌ ክልል የምታይ ነው። እንደዚህ አይነት ግሪን ነገር በዚያ አካባቢ ማምረት ይቻል ነበር። ይሄ ሁሉ ሀብት ነበረን፣ ይሄ ሁሉ ተፈጥሮ ነበረን። እንግዲህ የምታዩት ምክትል ጠቅላይ ሚኒስትሩ ወደ ቦታው ሲደርሱ የተደረገላቸው ደማቅ አቀባበልን የሚያሳይ ነው። ለሰርቶ ማሳየነት የተጀመረው በሰፊው እየተመረተ ያለው የሩዝ ምርት ነው። ይሄ ሀብት ላለፉት ብዙ ሺህ ዓመታት በእጃችን የነበረ ነው። ይሄ አካባቢ አርብቶ አደር ብቻ መንቀሳቀስበት ነው፣ ለምርት ሳይውል የቆየ ነው። የውሃ ችግር የሌለበት፣ የመሬት ችግር የሌለበት፣ የለምነት ችግር የሌለበት፣ የአየር ችግር የሌለበት፣ የታታሪ ህዝብ ችግር የሌለበት አካባቢ ነው። ይልቁንም ከልማት ተገፍተው ከተቋማት ተገፍተው የኖሩ ናቸው። ሰሞኑን ከአፋር ያየነው ከፍተኛ የሙዝ ምርትም አስደንጋጭ ነበረ። አንዳንዴ አሁን እነዚህ ምርቶች ስታዩ እስካሁን ግን ምን አድርገን ነው? ለምንድን ነው የተራብ ነው? ለምንድን ነው የተጠማ ነው? ለምንድን ነው የተራቆት ነው? ውሃውን አዲስ አልፈጠር ነው? መሬቱን አዲስ አላመጣ ነው? ሰውን አዲስ አላሰፈርንም? አይታችኋል? ይሄ እንደዚህ ለጥ ያለ ምቹ መሬት እኮ በብዙ ዓለማት ላይ በጸሎት የሚገኝ አይደለም። እንደኛ ሀገር የታደለ የለም። እና እነዚህ ነገሮች እየሰሩ ያሉትን ኃላፊዎችን ማመስገን፣ በዚህ ኢኒሼቲቭ ላይ የተሳተፉ ያሉትን ባለሙያዎች ማመስገን፣ ይህንን ደግሞ ፖሊሲ ተቀብለው መሬት ላይ የሚያወርዱ እጃቸውን አፈር የሚያስነኩ ገበሬዎቻችን፣ የግብርና ባለሙያ ሰራተኞቻችን፣ እየመሩ ያሉ ኃላፊዎቻችንን በእውነት ልናመሰግን እናወድስ ይገባል። ተመሳሳይ ነገሮች በሌሎችም ክልሎች ሊሰሩ ይገባል። ኢትዮጵያ በዚህ የታደለች ሀገር ናት። በዚህ የተባረከች ሀገር ናት። አፈሯ ወርቅ ነው። መሬቷ በሙሉ ሆዷ የያዘው ነገር ከውሃ ጀምሮ በጣም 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 ልዩ በረከት ያላት ሀገር ነች። የሚሰሩ እጆች፣ የሚመሩ አእምሮች እና የሚያስቡ ሰዎች ካሉ፣ ያን የሚተገብሩ እጆች እስካሉ ድረስ ድህነት በፍጹም በኢትዮጵያ ምድር ሊታሰብ፣ ረሃብ በኢትዮጵያ መዝገበ ቃላት ውስጥ ሊወሳ የሚገባ አይደለም። ይሄ ጉብኝት ተስፋ ሰጭ ነው። ይሄ ምርትም ልብ የሚያሞቅ ነው። በርቱ ተበራቱ የሚያስብል ነው።
በድጋሚ ለተፈጠረው የምስልና የድምጽ ልዩነት ይቅርታ ይጠየቁ። በምስል ላይ ወዳያችሁት ዜና ሻገራለሁ። በምስል ላይ የምታዩት ዜና የሚያሳየው እንግዲህ የህግ በላይነት እንዲከበር የድርሻችንን እንወጣለን በሚል የከምሴ ከተማና የአካባቢው ነዋሪዎች በዛሬው ዕለት ያከናወኑትን ህዝባዊ ሰልፍ የሚያሳይ ነው። በአማራ ክልል የህግ በላይነትና ሰላም ተከብሮ ሁሉን አቀፍ ልማትን ለማጠናከር ድርሻቸውን እንደሚወጡ በክልሉ ኦሮሞ ብሔረሰብ አስተዳደር ዞን የከምሴ ከተማና የአካባቢው ነዋሪዎች ገለጹ ዛሬ ነው። ነዋሪዎቹ በክልሉ ጽንፈኝነትንና ህገወጥ ድርጊትን እንደሚቃወሙም ገልጸዋል። የመንግስት ህግ ማስከበሩን ተግባርም በጽኑ እንደሚደግፉ ዛሬ በከምሴ ከተማ ባካሄዱት ሰላማዊ ሰልፍ አስታውቀዋል። ከሰልፉ ተሳታፊዎች መካከል መላክ ገነት ደጀኔ ተስፋዬ በሰጡት አስተያየት አማራሩ ህብረተሰቡን አሳትፎ የሰላምና የልማት ተግባራትን ከማከናወን ባለፈ ህግ ለማስከበር የሚሰራው ስራ ተግባር የሚደነቅ እንደሆነም ተናግረዋል። በዚህም ግድያ፣ ዘረፋና እገታ እንዲሁም ሌሎች ወንጀሎች እየቀነሱ መምጣታቸውን ጠቁመው ለአካባቢያችን ዘላቂ ሰላምና ልማት የድርሻችንን እንወጣለን ሲሉም ገልጸዋል። ወንጀለኞችን ለማውገዝ፣ ልማትና ሰላማችን ለማስቀጠል የቀድሞ አስተዳደር ግዳዮችና አስገዳዮች ለህግ እንዲቀርቡ፣ ህግ እንዲከበርና ህብረታችን እንዲጠናከር ሲሉ ነው ሰልፍ ዛሬ የወጡት። ሌላዋ የሰልፉ ተሳታፊ ወይዘሮ ፋጡማ መሐመድ በበኩላቸው አንድነታችንና ሰላማችንን ጠብቀን ልማታችንን ከማስቀጠል ባለፈ የህግ የበላይነት እንዲከበር የድርሻችንን እንወጣለን ብለዋል። ችግሮችን በንግግር መፍታት ሲገባ ፍላጎትን በኃይል ለማስፈጸም የዞን አስተዳደርን መግደል፣ ንጹሃንን ማገትና ማሰቃየት ተገቢነት የሌለው መወገዝ ያለበት ተግባር እንደሆነም ተናግረዋል። ከመንግስት ጎን በመሰለፍ ሰላምን ከመጠበቅ ባለፈ የተጀመሩ የልማትና የመልካም አስተዳደር ስራዎች ተጠናክረው እንዲቀጥሉና የድርሻችንን ለማበርከት ዝግጁ ነን ሲሉም ገልጸዋል። ህብረተሰቡን በማሳተፍ የከተማውን ሰላምና ልማት የማስቀጠልና የህግ በላይነትን የማስጠበቅ ስራ እየተከናወነ ነው ያሉት ደግሞ የከምሴ ከተማ አስተዳደር ምክትል ከንቲባ አቶ ሻሪፍ ቃስም ናቸው። በክልሉ የኦሮሞ ብሔረሰብ አስተዳደር ዞን አስተዳዳሪ አቶ ሀመድ አሊ በበኩላቸው ህብረተሰቡ ጽንፈኝነትን፣ ግድያን፣ እገታን፣ ዘረፋንና ሌሎች ህገወጥ ተግባራት እንዲቆሙ ለሚያቀርባቸው ጥያቄዎች መፍትሄ ይሰጣልም ብለዋል። የዞኑ አስተዳዳሪ ከአጎራባች ዞኖች ጋር በመቀናጀት ዘላቂ ሰላምና ልማት ለማረጋገጥ እየሰራ መሆኑንም አብራርተዋል። ዛሬም ለሰላም በራችን ክፍት በመሆኑ የታጠቁ ኃይሎች እጃቸውን ለሰላም እየሰጡ ነው ያሉት አስተዳዳሪው ሰላም በማይፈልጉት ላይ ህግ የማስከበርም ስራ ተጠናክሮ ይቀጥላል ብለዋል። በተለይ በቀድሞ አስተዳዳሪ ግድያ የተሳተፉና የተባበሩትን ለህግ ለማቅረብ በልዩ ሁኔታ እየተሰራ መሆኑንም ጠቅሰው ህብረተሰቡ አጥፊዎችን በመጠቆም የጀመረውንም ድጋፍ አጠናክሮ እንዲቀጥልም መልእክት አስተላልፏል። በሰላማዊ ሰልፉ ላይ የክልል የዞንና የወረዳ አመራር አባላት፣ የሃይማኖት አባቶች፣ የአገር ሽማግሌዎች፣ አባ ገዳዎችና የከተማው ነዋሪዎች ተሳትፈዋል። እንግዲህ ከዚህ ሰልፍ መረዳት እንደሚቻለው ህዝቡ በሙሉ ልብ የተጀመረውን ልማት መደገፍ እንዳለው ነው፣ ህግ እንዲከበርም በጽኑነት እንደሚፈልግ ነው፣ ስርዓት እንዲከበር። ይሄ የከምሴና አካባቢ ነዋሪዎች ፍላጎት ብቻ አይደለም፣ የመላው ኢትዮጵያውያን ፍላጎት ነው። ለዚህም ነው መንግስት ህግን በማስከበር ላይ እየወሰደ ያለው ነገር ጠበቃ አድርጎ እንዲወስድ ሁሌም እንወተውተው፣ እንዲሁም ደግሞ መንግስት ጠበቃ አድርጎ እንዲወስድ ደግሞ ጫካ ባለመሆን ባለመደበቅ በማንኛውም ምክንያት ሀሳብና ፍላጎትን በጉልበት ለማሳካት በሚንቀሳቀሱት ላይ ለሚወሰደው እርምጃ ህዝቡ ምቹ በመሆን መረጃ በመስጠት አሳልፎ በመስጠት በመታገል ማረፊያ በመከልከል በመጠቆም ከመንግስት ጎን መቆም አለበት። ለህብረተሰቡ ለዚህ አይነት የማይመች እስከሆነ ድረስ መብቀያ መፋፊያና ማደጊያ ንጥረ ነገሮችን አያገኝም። አሸባሪ ሽብርተኞች፣ ትጥቅ ኃይሎች ብዙ ጊዜ ተፈጥሮ ጫካ ብቻውን አያኖራቸውም። በተወሰነ ከለላ ለዚህ ልሰጣቸው ብችል የሰው ልብ ጫካ ሆኖ ሲያገለግል ማህበረሰቡ በአንድም በሌላ በማወቅም ባለማወቅ ስደብቃቸው እድሜያቸው ሊራዘም ይችላል። የእነሱ እድሜ ተራዘመ ማለት ያ አካባቢ ሽፍታ ያለበት አካባቢ ልማት የሚያገኝበት እድል ተራዘመ ማለት ነው። እድገት የሚያገኝበት እድል ተራዘመ ማለት ነው። ሰላም የሚያገኝበት እድል ተራዘመ። ትምህርት የለም፣ ጤና የለም፣ ግብርና የለም፣ ንግድ፣ አምልኮም ሁሉ ነገር የለም ማለት ነው። ይሄ በሁለት ሰይፍ የሚጎዳን ተግባር ሰላም መታጣቱ በራሱ ሞት በራሱ ውድመት በራሱ እንዳለው ነው። ግን ልማት አለማግኘት፣ ሰላም አለማግኘት እና የበለጠ መጎሳቆል ሌላ በደል ነው የሚሆነው። ከሁሉ በላይ ደግሞ የነበረውን ጥሪት አውድሞ ወደኋላ ይመልሳል። ለልጆቻችን ሰርተን ማስረከብ ሲገባን የተረከብነውን ነገር አሳንሰን አጉድለን እኛም ጎድለን እንድናስረክብ ያደርገናል።
የማይተካን የክቡር የሰው ልጅንም ያጠፋል። የፖለቲካ ልዩነት ያለ የነበረ ነው መኖርም ያለበት የተባረከ ነገር ነው። የሐሳብ ልዩነት ያለ የነበረ መኖርም ያለበት የተባረከ ነገር ነው። ተፈጥሯዊ ነው። ፈጣሪ የሰጠን ነው። ክፉ የሚሆነው የሐሳብ ልዩነትን በጉልበት በጦር በመግደል በማፈን በማገት ሲደረግ ነው። ይሄ ነገር ባስቸኳይ ሊቆም ይገባል እላለሁ። መረጃዎቼ በዚህ አጠናቅቄያለሁ። አሁን ቀጥታ ወደ ጀነራል መሐመድ ተሰማ ሙሉ መግለጫ ነው መስዳቸው መስዳቹ ማታ በእነዚህ ነባይሎች ውይይቶች ይኖርናል። ስለሰማችሁኝ ከልብ አመሰግናለሁ። ቀጥታ ወደ ጀነራል መግለጫ ልወስዳችሁ እንከታተል። የተከበራችሁ የኢትዮጵያ ህዝቦች፣ የተከበራችሁ የኢፌድሪ መከላከያ ሰራዊት አመራሮችና መላው ሰራዊታችን፣ ጀግኖቹ የምስራቅ እዝ አመራሮችና አባላት፣ ክቡራትና ክቡራን፣ በመጀመሪያ ለአዲሱ አመት 2017 ዋዜማና የምስራቅ እዝ የምስረታ በዓል ዋዜማ እንኳን በሰላም አደረሳችሁ ይያልኩ። አጠቃላይ የምስራቅ እዝ ምስረታ ከተመሰረተ ጀምሮ እስካሁን የፈጸማቸው ገድሎች እና ዘንድሮ በዓሉን ለማክበር ገፊ ምክንያቶችና የበዓሉ ግቦች እና በበዓሉ ይዘቶች ላይ የተወሰነ መረጃ ለመስጠት ነው በዚህ ሰዓት ላይ ወደ ሚዲያ የቀረብ ነው። እንግዲህ የምስራቅ እዝ ከመስረታ በፊት በ1969 የዛይድ ባሬ መንግስት የኢትዮጵያ ሉዓላዊነት ተዳፍሮ በመስራቁ ክፍል ከፍተኛ ግዙፍ ጦር አሰማርቶ ሉዓላዊነታችንን ተዳፍሮ በጥልቀት እስከ ሐረር ቅርብ ርቀት ድረስ ጦርነት ከፍቶ ሉዓላዊነታችንን የተዳፈረበት ወቅት ነው የነበረው። በወቅቱ የነበረው የኢትዮጵያ መንግስት የኢትዮጵያ ህዝቦች እና ሰራዊታቸው ይሄንን ወራሪ ኃይል በመፋለም ከፍተኛ የሆነ ድል ባስመዘገቡበት ወቅት ላይ በወቅቱ የነበረው መንግስት የኢትዮጵያን ሰራዊት አደረጃጀት መስፋት ኃይል ማሰባሰብ እንዳለበት ወስኖ ከ300,000 በላይ ሚሊሻ በማሰልጠን ያሉትን ሬጅመንቶች እና ብርጌዶች ወደ ክፍለ ጦር በማሳደግ እዞች እንዲመሰረቱ በወሰነው መሰረት ምስራቅ እዝ በ1969 ነሐሴ 1 እዚህ ሐረር ከተማ ላይ ጠቅላይ መምሪያውን አድርጎ ተመሰረተ። በወቅቱ ምስራቅ እዝ ሲመሰረት የ3ኛ አንበሳው ክፍለ ጦር የሚሊሻ ብርጌዶች እና ሌሎች ታክቲካል ዩኒቶች በጋራ በማደራጀት ክፍለ ጦሮችን በመፍጠር የምስራቅ እዝ ሲያሜ ያገኘበት ወቅት ሲሆን በወቅቱ እዙን ሲመሩ እንዲመሩ የተሾሙት ኮሎኔል አበራ ኃይለ ማርያም የሚባሉ ከፍተኛ መኮንን ናቸው። እዙ እንደተመሰረተ በአራት ንዑስ ግንባሮች ላይ ወራሪውን ሳይድ ባሬ ተዋግቶ ሙሉ በሙሉ ከኢትዮጵያ ለማስወጣት ግዳጅ ተሰጥቶታል። በድሬዳዋ ግንባር፣ በሐረር ግንባር፣ በጅግጅጋ ግንባር እና በጥልቀት ባሉት ግራና ቀይ ቦታዎች ላይ ያለውን ጠላት ቆርጦ አጥቅቶ በጥልቀት ይሄን ኃይል እንዲደመስስ በተሰጠው ግዳጅ መሰረት ከሌሎች ክፍሎች ጋር በመሆን ይህንን አንጸባራቂ ድል ያስመዘገበ ጀግና እዝ ነው። ስለዚህ እዙ ይህንን ወራሪ ኃይል ከደመሰሰና ዳር ድንበሩን ካስከበረ በኋላ ተከታታይ ግዳጆችን እየተወጣ መጥቷል። አንዱ በዚሁ በምስራቅ ኢትዮጵያ አካባቢ ላይ ከውጭ ወደ ድንበር ተሻግረው የሚገቡ የጠላት ኃይሎች ነበሩ። የውስጥ ጸረ ሰላም ኃይሎች ነበሩ። እነዚህን ኃይሎች በመመከትና ቀጠናውን ሰላም በማድረግ ከፍተኛ ሚና
እየተጫወተ የመጣ እዝ ነው። በሰሜን ኢትዮጵያ ላይም እንደዚሁ ያገለለው አላይነት አደጋ ላይ የሚጥሉ ጥቃቶች ሲዘነዘሩ እነዛን ጥቃቶች ለመመከት ከሌሎች እዞች ጋር በጋራ ሆኖ በርካታ ገድሎችን ፈጽሟል። በእነዚህ በአከናወናቸው የጦርነት ውሎችም ትላልቅ ድሎችን ያስመዘገበ እዝ ነው። በኢትዮ ኤርትራ ጦርነት ጊዜም ከሌሎች የመከላከያ ሰራዊት ኃይሎች ጋር በመሆን በጦርነቱ ቦታ ላይ ፈጥኖ በመገኘት የተሰጠው ግንባር ላይ ብቃት ያለው ውጊያ በመፈጸምና ጠላትን በመደምሰስ በዛ አውድ ላይም የራሱን ታሪክ የሰራ እዝ ነው። በአሁኑ ሰዓት ምስራቅ እዝ በምስራቅ ኢትዮጵያ እንዲሁም በሌሎች ማህል ሀገር ላይ እየፈጸሙ ያለውን የሽብር ተግባሮች ለመመከት ከተቋማችን በተሰጠው ግዳጅ መሰረት የህግ ማስከበር ግዳጆችን እየተወጣ ያለ እዝ ነው። እዙ እነዚህን ግዳጆች ሲወጣ የተሰጡትን ህዝባዊ ባህሪያቶች የተገነባባቸውን እሴቶች በሚገባ በመላበስና ህዝባዊ ወገንተኝነቱን በተግባር በየጦርነት አውድ ላይ በመተግበር ህዝቡን ከጎኑ በማሰለፍ ዘርፈ ብዙ ግዳጆችን እየተወጣ በአሁኑ ሰዓት አገርን አደጋ ላይ የሚጥሉ ጥቃቶችን በመፋለምም ጭምር አንጸባራቂ ድሎችን እየተወጣ ያለ እዝ ነው። በአሁኑ ሰዓት 47ኛ አመቱን የምስራቅ እዝ ለማክበር ሲዘጋጅ የዚህ በዓል ማክበር አስፈላጊነት ለሀገራችን ለዓላይነት ለህዝቦቻችን ደህንነት ከፍተኛ መስዋዕትነትን ከፍሏል። ይሄስ በርካታ ጀግኖች ሰማዕታቶችን ገብሯል። ብዙ ጀግኖችን አፍርቷል። ከህዝቡ ጋር በጋራ ለሀገር ለዓላይነት ዋጋ ከፍሏል። በትላልቅ የልማት ስራዎች ላይም ተሳትፏል። ስለዚህ እነዚህ ያስመዘገባቸውን ድሎች ከህዝቡ ጋር ሆኖ በጋራ በመዘከርና የጋራ አረዳድ ለመያዝ ለወደፊቱም ህገ መንግስታዊ ተልእኮውን ለመወጣት ህዝባዊ ወገንተኝነቱን በሚገባ በጽናት ይዞ የሚፈጽም ኃይል መሆኑን ከህዝቡ ጋር ሆኖ በጋራ መድረኮች ላይ ውሎችን ለመዘከር ታስቦ እና አስፈላጊ ሆኖ በመገኘቱ ነው። እንግዲህ የዚህ በዓል አላማ ምንድን ነው? ያስመዘገብናቸውን ድሎች አቅበን ለቀጻይ ግዳጅ በድል መወጣት የሚያስችለንን ተጨማሪ አቅም ለመፍጠርና የህዝቡና የሰራዊቱን አንድነት የበለጠ ተጠናክሮ መቀጠል የሚያስችሉትን የጋራ የሆኑ የአሳሰብ ትጥቆች ይዞ የህዝብ አለኝታነቱን በተግባር ቃሉን የሚያድስበት በዓል ስለሆነ ይህንን ግብ ለማሳካት በዚህ ወቅት ላይ 47ኛ አመቱን ሰማዕታቶቹን እየዘከረ ለወሳኙ ግዳጅ ዝግጁ መሆኑን ለህዝቡ ቃል የሚገባበት ታሳቢ በማድረግ ይህንን በዓል አዘጋጅተናል። በዓሉን ስናከብር አንደኛ የ47 አመት የትግል ሂደቱን በሚገባ የሚገልጽ የተዘጋጀ መጽሐፍ አለ። በዚሁ በ47 አመት ገድሉ ላይ ተመስርቶ የተዘጋጀ ዶክመንተሪ ፊልም አለ። የሰማዕታቶቹንም ጭምር የሚዘክር አሁን ያሉትንም ጀግኖች በግልጽ አጉልቶ የሚያወጣ የፎቶ አውደ ርዕዮች አሉ። በአለፈባቸው አውዶች ላይ የተሳተፈባቸው ውጊያዎች ላይ የተጠቀማቸው ከባድ መሳሪያዎች የቡድን መሳሪያዎች በአሁን ሰዓት በሙዚየምነት በእዙ ጠቅላይ መምሪያ የተቀመጠዋል። ስለዚህ በዛ በተዘጋጀው ሙዚየም ላይ የነዛን መሳሪያዎች በመጎብኘት ቢያንስ ቅርስነታቸውን በትክክል ለማሳየት የተዘጋጁ ሙዚየሞች አሉ። የስጦታና የመሪዎች መልእክትም በዚሁ በዓል ላይ የባሉ አንዱ አካል ይሆናል። ሌላው ከዚህ ጋር ተያይዞ
አመራሮቻችን ለወደፊት ለዙ ግልጽ የሆነ ግዳጅ የሚሰጡበትም የባሉ አካል ሆኖ የሚዘከር ይሆናል። ስለዚህ በዚህ በዓል ላይ ይሄን አዳራሽ ጨምሮ መስራቅዝ በራስ አቅም እና ከተቋሙ በሚሰጠው በጀት ያከናውናቸው የግንባታ ስራዎች አሉ። እነዛ ተቋማትም የሚመረቁበትና ለህዝብ ይፋ የሚሆኑበት ይሆናል። በዓሉን ስናከብር በጅግጅጋ ላይ ጅግጅጋ ያስገነባነው አምፊቲያትር አለ። ስለዚህ ከሶማሌ ህዝብ ጋር በጋራ በመሆን እዛ አንድ መድረክ አለ። ሁለተኛ እዚህ ሀረር ከተማ ላይ የሚደረግ ዝግጅት አለ። በእነዚህ በሁለቱ ቦታዎች ላይ በዋነኝነት የሚከበር ሆኖ አጠቃላይ በተቋም ደረጃ ብሎም ከምስራቅ ኢትዮጵያ ህዝቦች ጋር በጋራ ሆነን የምናከብረው በዓል ነው። ስለዚህ በዓሉን ስናከብር ምስራቅዝ ብቻውን የሚነገርለት ሳይሆን እነዚህን ግዳጆች የተወጣው ከመላው የኢትዮጵያ ህዝብ ጋር ሆኖ ከምስራቅ ኢትዮጵያ ህዝቦች ጋር ሆኖ ከመንግስት አካላት ጋር ሆኖ ከፌደራልና የክልል ጸጥታ ኃይሎች ጋር በጋራ ግዳጆችን በመወጣት ያስመዘገበው ድል ስለሆነ በዓሉ የመላው የኢትዮጵያ ህዝቦችም የመከላከያ ሰራዊትም ብሎም ምስራቅ ኢትዮጵያ አካባቢ ያለው በግዳጅ ቀጠናው ላይ ያለው ህዝብም በጋራ በባለቤትነት የሚያከብረው በዓል ነው። ስለዚህ ከነሐሴ 20 ጀምሮ የበዓሉ ዝግጅት በተለያዩ አክቲቪቲዎች ጀምሯል። መጨረሻ ጳጉሜ 2 ደግሞ የበዓሉ የመጨረሻው ቀን በሐረር ስቴዲየም ላይ በደመቀ ሁኔታ የሚከበር ይሆናል። በድጋሜ እንኳን አደረሳችሁ መልካም በዓል።